በዚህ ሰዓት በጣም ተፈላጊና ጥሩ ተከፋይ ሊያረጋችሁ የሚችል ስኪል ቢኖር ሶፍትዌር ዴቨሎፕመንት ነው። ሶፍትዌር ዴቨሎፐር ለመሆን በጣም ብዙ መንገዶች ይኖራሉ። በእኔ እይታ ግን ፈጣንና ቀላል ነው ብዬ ማስበው ፉል ስታክ ዌብ ዴቨሎፕመንትን ብትማሩ ነው። ይሄንን ያልኩበት 4 ምክንያቶች አሉኝ። በጣም ብዙ ስራዎች በዚህ ዘርፍ ውስጥ አሉ። ሁለተኛው በጣም አሪፍ ክፍያ አለው። ሶስተኛው በኦንላይን ለመማር ብትፈልጉ በጣም ብዙ ሪሶርሶች ታገኛላችሁ። አራተኛ ደግሞ ብዙ ቦታዎች ላይ ዲግሪ ላይጠይቅ ይችላል። ስኪል እስካላችሁ ድረስ ብዙ ሰዎች ሊቀጥሯችሁ ይችላሉ። እኔ ቀላል የሚባለውን ቤዚክ ቴክስት ኤችቲኤምኤል የለመድኩት 5ኛ ክፍል ሆኜ 10 ዓመት አካባቢ ላይ ነው። ከፍሮንት ኤንድ ዴቨሎፕመንት እስከ ሰርቨር ፕሮግራሚንግ ድረስ ሰርቻለሁ። የተለያዩ ፕሮጀክቶችን ሰርቻለሁ። አሁን ላይ እንኳን ብዙ ኮዲንግ ላይ አለሁኝ ማለት አልፈልግም፣ ግን ለጀማሪዎች ከየቱ ጋር መጀመር እንዳለባቸው፣ ቀጥሎ ምን መማር እንዳለባቸው፣ ከዛ በኋላ ደግሞ ከየት መማር እንዳለባቸው አናላይዝ ማድረግ በጣም ያወዛግባል። ስለዚህ በዚህ ቪዲዮ ላይ ፉል ስታክ ዴቨሎፕመንት ምንድነው፣ ፉል ስታክ ዴቨሎፕመንት መማር ብትፈልጉ ከምንድነው መጀመር ያለባችሁ፣ ወዴትስ ነው የምትሄዱት የሚለውን ፉል ሮድ ማፕ እንዲሁም ደግሞ በራሳችሁ መማር ብትፈልጉ ወይም ደግሞ ከፍላችሁም መማር ብትፈልጉ እንዴትና የት መማር እንደምትችሉ በዚህ ቪዲዮ መጨረሻ ላይ ያሳያችኋለሁ። ፉል ስታክ ዴቨሎፕመንት የሚባለው በፍሮንት ኢንድ እንዲሁም ደግሞ በባክ ኢንድ በኩል ሁለቱንም ኢንተግሬት አድርጎ ዴቨሎፕ ማድረግ ወይም ሶፍትዌሮችን ወይም ዌብ አፕሊኬሽኖችን ዴቨሎፕ ማድረግ ፉል ስታክ ዴቨሎፕመንት ይባላል። ባጭሩ ዌብሳይቶች ሲሰሩ፣ አፕሊኬሽኖች ሲሰሩ እናንተ ስትጠቀሙ የምታዩቸው ፊት ለፊት ያሉ ፓርቶች አሉ። እነሱ ፍሮንት ኢንድ ይባላሉ ወይም ዩዘር ኢንተርፌስ ይባላሉ። እነሱን ዴቨሎፕ የሚያደርጉ ሰዎች ፍሮንት ኢንድ ዴቨሎፐር ይባላሉ። ከኋላ ያለው ግን ከጀርባ ለምሳሌ ይሄን ዩቲዩብ ቪዲዮ እንኳን ስታዩ የዩቲዩብ ፔጅ ላይ ይሄ የምታዩት ገጽ እዚህ ጋር ብላክ ያለው እኔ ያለሁበት ጽሁፎች ያሉበት ፓርት በሙሉ ፍሮንት ኢንድ ይባላል። ወይም ተጠቃሚው የሚያየው ሳይድ ማለት ነው። ተጠቃሚ ሲጠቀም የሚያየው ሳይድ ፍሮንት ኢንድ ይባላል። እናንተ ግን ማታዩት ከኋላ ይሄ ቪዲዮ አፕሎድ ሲደረግ ሲከማች የነበረበት አልጎሪዝሙ፣ ዳታቤዙ፣ ኔትወርኪንጉ፣ ሰርቨር ፓኬጅ ምናምን ያለው ደግሞ ባክ ኢንድ ይባላል። ስለዚህ ፉል ስታክ ዴቨሎፕመንት የምንለው በፍሮንት ኢንድም ዴቨሎፕመንት እንዲሁም ደግሞ ባክ ኢንድም ዴቨሎፕመንት ያለ አጠቃላይ የሆነ ኖሌጅ ኢትስ ኮልድ ፉል ስታክ ዴቨሎፕመንት ማለት። ስለዚህ አንድ ሰው ፉል ስታክ ዴቨሎፐር ነኝ ካለ በፍሮንት ኢንድም በዩዘር ሳይድም ያለውን ነገር ፕሮግራም ማድረግ ይችላል። እንዲሁም ደግሞ በባክ ኢንድ ወይም በሰርቨር ሳይድም ያለውን ነገር ዴቨሎፕ ማድረግ ይችላል ማለት ነው። ስለዚህ አንድ ሰው ፉል ስታክ ዴቨሎፐር መሆን ቢፈልግ ከመጀመሪያ ጀምሮ ከቢግነር ጀምሮ ከምንድነው መጀመር ያለበት፣ እንዴትስ ነው መሄድ ያለበት የሚለውን ፉል ሮድ ማፕ ላሳያችሁ። እንግዲህ ሁለት ሳይድ እንዳለው ነግሬያችኋለሁ። ፍሮንት ኢንድ እና ባክ ኢንድ ሳይዶች አሉት። ነገር ግን የትኛውን ቢግነር ቢጀምር ብዬ ነው ሰጀስት የማደርገው። ብዙ ቦታዎች ላይም ሰጀስት የሚደረገው ሁሉም ሰው ከፍሮንት ኢንድ ቢጀምር የተሻለ ነው። አይ ነው ከባክ ኢንድ ጀምሮ ወደ ፍሮንት ኢንድ የሚመጡ ሰዎች አሉ። ግን ከኋላ ከሰርቨር ሳይድ ከዳታቤዝ ሳይድ ምናምን ከምትመጡ ከባክ ኢንድ ከምትመጡ ከፍሮንት ኢንድ መጀመሪያውኑ ዌብሳይቱ ምን ይመስላል ምናምን የሚለውን ሞር ይዛችሁ ብትመጡ አሪፍ ነው። ምክንያቱም ቢያንስ ፍሮንት ኢንድ መስራት የሚችል ሰው የሆነ ያክል ብቻውን እንኳን ቢሆን የሆነ ያክል ዌብሳይት ዴቨሎፕ ማድረግ ይችላል፣ ፕሮጀክቶችን መስራት ይችላል። ባክ ኢንድ ብቻ መስራት የሚችል ሰው ግን ፍሮንት ኢንድ ከሌለው፣ ምክንያቱም ዩዘር የሚጠቀመው ሳይድ ከሌለው መስራት አይችልም። አሁን ላይ ደግሞ በጣም ብዙ ዌብሳይቶች አሉ ያን ያህል ባክ ኢንድ ማያስፈልጋቸው። ስለዚህ እነሱን ተጠቅማችሁ ፍሮንት ኢንድ ብቻ ከቻላችሁ ዌብሳይቶችን ዴቨሎፕ ማድረግ ትችላላችሁ። ቀጥታ ግን ስለ ሮድ ማፑና ስለ ፍሮንት ኢንድ ዴቨሎፕመንት ስለ ባክ ኢንድ ዴቨሎፕመንት ምን አይነት ሮድ ማፕ ነው መከተል ያለብን የሚለውን ከመናገሬ በፊት ሁላችሁ ማስተዋል ያለባችሁ ኢንተርኔት ራሱ እንዴት ነው የሚሰራው የሚለውን በደንብ አናላይዝ ማድረግ ይጠበቅባችኋል። ዌብሳይት እንዴት ነው የሚሰራው የሚለውን በደንብ አናላይዝ ማድረግ ይጠበቅባችኋል። ስለዚህ እዚህ ሮድ ማፕ ውስጥ ከመግባታችሁ በፊት ፍሮንት ኢንድ ከማለታችን በፊት HTML CSS ምናምን ውስጥ ከመግባታችን በፊት you need to know how the internet realm works። ኢንተርኔት እንዴት ነው የሚሰራው የሚለውን ማወቅ አለባችሁ። ስለዚህ መጀመሪያ ላይ HTML ነው የምትለማመዱት። ቤዚክ ቴክስት ነው ማለት በጣም ሲምፕሉና በቴክስት ደረጃ ሊጻፍ የሚችል የትኛውን ፒሲ ላይ ገብታችሁ ኖትፓድ ላይ ገብታችሁ ልትሰሩት የምትችሉት ነገር ነው። ይሄ እንግዲህ ዌብ ፔጆችን ክሬት ለማድረግ ስታንዳርድ ማርክአፕ ላንጉዌጅ ይባላል። ኖርማሊ የትኛውንም ዌብሳይት ስታዩት ፊት ለፊት ስታዩት የሚሰጣችሁ ገጽ ዴቨሎፕ የሚደረገው በኤችቲኤምኤል ነው። ለምሳሌ እዚህ ዩቲዩብ ፔጅ ላይ አሁን የምታዩት ላይ ገብቼ ራይት ክሊክ አድርጋችሁ ኢንስፔክት ብትሉት ወይም ደግሞ ቪው ፔጅ ሶርስ ብትሉት የኤችቲኤምኤል ኮዱን ይሰጣችኋል። ያ ማለት ያ ዌብሳይት ቢውልድ የተደረገበትን የኤችቲኤምኤል ቤዚክ ኮድ ማርክአፕ ላንጉዌጁን ያሳያችኋል ማለት ነው። ስለዚህ የመጀመሪያው ስቴፕ ፉል ስታክ ዴቨሎፕመንት ስትጀምሩ የመጀመሪያው ስቴፕ ኤችቲኤምኤልን መለማመድ ነው። ያን ያህል ከባድ ነገር አይደለም። በጣም ቀላል ማርክአፕ ላንጉዌጅ ነው። ኢቭን ፕሮግራሚንግ ነው ወይም ኮዲንግ ነው ተብሎ እንኳን ኮንሲደር አይደረግም፣ ምክንያቱም በጣም ቀላል ስለሆነ ማለት ነው። ኤችቲኤምኤል መስራት ከቻላችሁ በኋላ እንግዲህ ቀጥላችሁ የምትሰሩት ሲኤስኤስ ነው። ሲኤስኤስ ሲባል ያን ያህል ውስብስብ ነገር የለውም። ይሄም ትንሽ ቀላል ነው። ግን ምንድነው በዋናነት የሰራችሁትን ኤችቲኤምኤል ወይም ዌብ ፔጅ አለ አይደለ? ዌብ ፔጁ ኖርማሊ ዝም ብሎ የተሰራውን የፔጁን ዲዛይን በከለር በፎንት እና በሌአውት ዲዛይን ስታደርጉት ሲኤስኤስ ይባላል። ሲኤስኤስ የሚለው ቃል ራሱ አብሪቪዬሽኑ ካስኬድ ሺት ስታይል ማለት ነው። ያ ማለት የፔጃችሁን ስታይል ወይም የከለሩን የፎንቱንና የሌአውቱን ዲዛይን የያዘው ስታይል ሲኤስኤስ ይባላል ማለት ነው።
በዚህ ውስጥ ማስተዋል ያለባችሁ ነገር ምንድነው እያንዳንዱ ነገር ዲዛይን ማድረግ ትችላላችሁ። ለምሳሌ ባክግራውንድ ከለሩን መቀየር ብትፈልጉ ዌብሳይታችሁን ባክግራውንድ በተኖች እንዲኖራቸው የምትፈልጓቸው ከለር ካለ ሄድላይኖች ሊከተሉት የሚገባ ፎንት ካለ ሳይዝ ካለ የፎንት አይነትም ካለ እዛ ላይ ፎንት ታይፑን ሁሉ ዲዛይን ማድረግ ትችላላችሁ ማለት። ሲኤስኤስንም ለመማር ምንም ውስብስብ ነገር የለውም። እሱም ኖትፓድ ላይ ነው ያለው። በኋላ ላይ እንዴት አድርገን ነው መማር ምንችለው ምን ላይ ቼክ እናርግ በዲግሪ ደረጃ አለው ምናምን የሚሉትን ዲቴይል ነግራችኋለሁ። ግን ሲኤስኤስንም ለመማር ያን ያለው ውስብስብ ነገር አይፈልግም፣ ኤክስተርናል ነገርም አይፈልግም። ሶስተኛው ደግሞ ጃቫስክሪፕት ነው። ሲኤስኤስ ከሰራችሁ በኋላ መሄድ ያለባችሁ ወደ ጃቫስክሪፕት ነው። ጃቫስክሪፕት ላይ ስትመጡ ምንድነው በዋናነት የሚያደርገው ዌብሳይታችሁ ሪስፖንሲቭ እንዲሆን ያደርገዋል። ለምሳሌ ፎርም ካለ ፎርሙን በኤችቲኤምኤል መስራት ትችላላችሁ። የፎርሙን ዲዛይን ስታይሉን ፎንቶቹን ከለሩን ምናምን ደግሞ በሲኤስኤስ ማስተካከል ትችላላችሁ። ከዛ በኋላ ግን ፎርሙን ለምሳሌ ሰብሚት ስታደርጉ ጃቫስክሪፕት የግድ መጠቀም አለባችሁ። አዘርዋይስ ዝም ብሎ ላይፍ የሌለው ዝም ብሎ ክሊክ ይደረጋል ግን አይልክም ምናምን አይነት ይሆናልና ሪስፖንሲቭ ምላሽ የሚሰጥ ዌብሳይት እንዲሆን ጃቫስክሪፕት መጠቀም አለባችሁ ማለት ነው። ስለዚህ ሲኤስኤስን ከተማራችሁ በኋላ የምትጠቀሙት ወይም የምትማሩት ጃቫስክሪፕት ነው። ጃቫስክሪፕት እንግዲህ በጣም ታዋቂ የሆነ ፕሮግራሚንግ ላንጉዌጅ ነው። ከዚህም በኋላ ያሉት ባክኤንድም ላይ እንጠቀማቸዋለን። አሁን ላይ ኦልሞስት ብዙ ዴቨሎፐሮች የሚጠቀሙት ጃቫስክሪፕትን ነው። ከፍሮንቴንድም ከባክኤንድም በኋላ ላይ የምነግራችሁ ዲቴሎች አሉ። ግን በአጠቃላይ ጃቫስክሪፕትን ማወቅ በዚህ ሰዓት አሪፍ ዴቨሎፐር ያደርጋቸዋል። ትንሽ ሰፋ ይላል እንደ ሲኤስኤስ እና እንደ ኤችቲኤምኤል አይደለም። ነገር ግን ጃቫስክሪፕትን ቢሆን ያን ያህል ከባድ ነገር የለውም። በዋናነት እንግዲህ ኤችቲኤምኤል፣ ሲኤስኤስ እና ጃቫስክሪፕትን ከሰራችሁ ኦሬዲ የሆነ ያክል ፍሮንቲንድን ጨርሳችኋል እንደማለት ነው። አሁን ላይ ግን በጣም እየተለመደ የመጣ አንድ ነገር አለ፣ ፍሮንቲንድ ፍሬምወርክስ። ስለዚህ ከፍሮንቲንድ ቀጥታ ወደ ባክኤንድ ከመሄዳችሁ በፊት ፍሬምወርኮችን እንድታዩ ነው ሰጀስት አደርጋችኋለሁ። እነዚህ ፍሬምወርኮች ዋና ጥቅማቸው ምንድነው? ተዝረክርኮ ያለውን ጃቫስክሪፕት፣ ኤችቲኤምኤል፣ ሲኤስኤስ ምናምን የሚለውን አንድ ላይ ኦርጋናይዝ አድርገው ኤፊሽንት የሆነ የፍሮንቲንድ ዴቨሎፕመንት እንድታደርጉ ይረዳችኋል። ይሄንን ማወቅ በጣም ቤዚክ ነው። አሁን ላይ ያሉ ብዙ ክላይንቶች እኔም አፕወርክ ላይ በፉል ስታክ ዴቨሎፕመንትም ሰራለሁ። በጣም ብዙ ክላይንቶች በዚህ ሰዓት ፍሬምወርክ እንድታውቁ ይጠይቋቸዋል። ኖት ጀስት ኤችቲኤምኤል፣ ሲኤስኤስ እና ጃቫስክሪፕት እንድታውቁ ብቻ ሳይሆን ቢያንስ የሆነ ፍሬምወርክ እንድታውቁ ይፈልጋሉ። በጣም ታዋቂ የሚባሉት ፍሬምወርኮች ሪአክት፣ አንጉላር እና ቪው ናቸው። እኔ ግን ሰጀስት የማደርጋችሁ ሪአክት እንድትለማመዱ ነው። ለምንድነው ሪአክት ሰጀስት የማደርጋችሁ? react.js የሚባል የጃቫስክሪፕትን ላንጉዌጅ የሚጠቀም ፍሬምወርክ አለ። ስለዚህ ኦልሬዲ ጃቫስክሪፕትን ከቻላችሁ ሪአክት ጄኤስ የምትጠቀሙ ለእናንተ አሪፍ ነው፣ ቀላል ነው። ለመልመድም እንደ አዲስ የምትለማመዱትም ነገር አይሆንም። ኦልሬዲ የምታውቁት ፕሮግራሚንግ ላንጉዌጅ ስለሚሆን ማለት ነው። እሱም ብቻ ሳይሆን ሪአክት በዚህ ሰዓት እንግዲህ የወርልድ ስታንዳርድ ነው ተብሎ የሚታሰበው ዓለም አቀፍ ደረጃ ላይ ተቀባይነት ያለው። ስለዚህ ኤችቲኤምኤል፣ ሲኤስኤስ፣ ጃቫስክሪፕትን ከተማራችሁ በኋላ ከፍሬምወርኮች ውስጥ ደግሞ አንዱን ትማራላችሁ። ያው እኔ ሰጀስት ማድረጋችሁ ሪአክት ጄኤስን ነው። ቀጥሎ እንግዲህ ወደ ባክኤንድ ዴቨሎፕመንት ነው የምንሄደው። እዚህ ጋር ነው እንግዲህ ነገሮች ወሰብሰብ እያሉ የሚመጡት። ባክኤንድ ዴቨሎፕመንት ላይ በጣም ብዙ ፕሮግራሚንግ ላንጉዌጆች አሉ። ከነዛ ውስጥ እንግዲህ አንዱን መምረጥ ይጠበቅባቸዋል። አሁን ላይ በጣም የተለመዱት ተብሎ የሚታሰቡት ኖድ ጄኤስ፣ ፓይተን፣ ጃቫ፣ ሩቢ፣ ፒኤችፒ እና ጎ ናቸው። አንዱን ፕሮግራሚንግ ላንጉዌጅ መማር ትችላላችሁ። ብዙ ጊዜ ሁለት ሶስቱን ብዙ ዴቨሎፐሮች ስሩ ታይም ዴቨሎፕ ያደርጋሉ። በነገራችን ላይ እዚህ ውስጥ ያሉ እያወራሁላችሁ ያሏቸው ነገሮች ሁሉንም በአንድ ጊዜ ተምራችሁ የምትጨርሷቸው አይደለም። ጀስት ከየግሩፑ አንዳንድ ከወሰዳችሁ ቢያንስ ፉል ስታክ ዴቨሎፐር ናችሁ ማለት ነው። ለምሳሌ ባክኤንድ ላይ አሁን ካወራነው ውስጥ አንድ ሰው ፒኤችፒ የሚችል ከሆነ ሌሎቹን እንኳን ባይችል ቢያንስ ባክኤንድ ግን ዴቨሎፕ ማድረግ ይችላል ማለት ነው። ስለዚህ ስሩ ታይም ደግሞ ሌሎቹንም ላንጉጆች እየተለማመዳችሁ እየተማራችሁ ትሄዳላችሁ። በአንድ ጊዜ ሁሉን የምትማሩት ነገር አይደለም። እኔ ግን አሁን ከባክኤንድ ላንጉጆች ውስጥ ከጃቫም ከፒኤችፒም ከሌሎቹም ኖድ ጄኤስን ብትማሩ በጣም አሪፍ ነው። ለምንድነው? አሁንም ኖድ ጄኤስ የጃቫስክሪፕት ላንጉጅ ነው የሚጠቀመው። በእርግጥ ኖድ ጄኤስ ላይ ከጃቫስክሪፕትም ሰፋ ያሉ ብዙ ነገሮች አሉት። እኔም ያን ያህል ፋሚሊየር አይደለሁም ለመናገር፣ ምክንያቱም እኔ ትንሽ ቆይቻለሁ በዚህ ጉዳይ ላይና ሲሻርፕ፣ ፒኤችፒ እና ፓይተን ነበር ሞር መጠቀም የነበረው። አሁን ላይ መጡ ናቸው እነዚህ ኖድ ጄኤስ፣ ኤክስፕረስ ጄኤስ፣ ኔክስት ጄኤስ የሚባሉና የጃቫስክሪፕት ላንጉጅ ነው የሚጠቀሙት ግን በባክኤንድ ሆነው ማለት ነው። ስለዚህ ኦልሬዲ ጃቫስክሪፕት የምትችሉ ሰዎች ከሆናችሁ አሁንም ኖድ ጄኤስን መጠቀም ትችላላችሁ። ስቲል ትንሽ ነገር ይጨምራል ግን ጃቫስክሪፕት ለሚያቅሰው ኦልሬዲ ከባድ ነገር የለው። ስለዚህ ባክኤንድ ላንጉጅ ላይ ኖድ ጄኤስን መጠቀም ትችላላችሁ ማለት ነው። ስለዚህ አንድ ፍሬምወርክ ከተማራችሁ በኋላ ሪአክት ጄኤስን ከወሰዳችሁ በኋላ ኖድ ጄኤስን ነው የምትቀጥሉት ማለት ነው። አሁን እንግዲህ እዚህ ድረስ ከመጣችሁ ኦልሬዲ የፉል ስታክ ዴቨሎፕመንት ዋና ሮድማፖቹን ታውቁታላችሁ። ግን እኔ ብታውቁት በጣም አሪፍ ፕላስ ነው ብዬ ማስበው ኦልሬዲ እነዚህ ነገሮች ካወቃችሁ ከዚህ በኋላ ያለው ብዙ ከባድም ስላልሆነ በጣም ሰጀስት የማደርጋችሁ ዳታቤዝ ላይ አንድ ቢያንስ ስትራክቸር ብታውቁ
ብታውቁ አሪፍ ነው። ስለዚህ ባክኤንድ ላንጉዌጆችን ከተማራችሁ በኋላ ኖድ.js ከተማራችሁ በኋላ ወደ ዳታቤዝ ብትሄዱ አሪፍ ነው። ዳታቤዝ ማለት ምን ማለት ነው? ኦልሬዲ በፍሮንት ኤንድ ላይ የገቡ ዳታዎች አሉ፣ ባክኤንድ ላይ ደግሞ አክሰፕት ያደረግናቸው ዳታዎች አሉ። እነሱን ሁሉ ስቶር የምናደርግበት ቦታ ዳታቤዝ ይባላል። ያው ዳታ ማከማቻ እንደማለት ነው። ስለዚህ ዳታቤዝ ላይ እንዴት ነው ሪትራይቭ የሚደረገው? ፊልዶች እንዴት ነው ክሬት የሚደረጉት? እንዴት ነው ኩዌሪ የምናደርገው? ምናምን የሚሉትን ነገሮች ማወቅ በጣም ወሳኝነት አለው። ለምንድን ነው? አንደኛም ኦልሬዲ ባክኤንድ ላይ ካላችሁ ከዳታ ጋር በጣም እየተነካካችሁ ነውና ዳታ ሴኩሪቲ የሚባልም ነገር አለ። ስለዚህ ዳታ እንዴት ነው ሩልድ አውት የሚሆነው? ዳታ እንዴት ነው ኮሌክትድ የሚሆነው? እንዴት ነው ሪትራይቭድ የሚሆነው? ዳታው እንዴት ነው የሚሰራው የሚለውን ነገር ብታውቁ ጥሩ ነው። ዳታ ስትራክቸር ላይ ሁለት አይነት ስትራክቸሮች አሉ፣ ኤስኪዩኤል እና ኖ ሲኩኤል የሚባሉ ማለት ነው። ኤስኪዩኤል ምንድን ነው? ሪሌሽናል ዳታቤዝ ነው። ያ ማለት በኮለምን እና በሮ ወይም ደግሞ በተርታ የተጻፈ ሲሆን ማለት ነው። ኦልሬዲ ብዙ ጊዜ የለመድነው የኤክሴል ሺት አይነት ለምሳሌ ኦልሬዲ ሲኩኤል ዳታቤዝ ነው ወይም ሪሌሽናል ዳታቤዝም ይባላል። ኖ ሲኩኤል ደግሞ ስትራክቸርድ ያልሆነ ኦርጋናይዝድ ያልሆነ ጀስት ዳታውን ይቀበላል፣ ግን ዘረክረክ አድርጎ የሚቀመጥበት መንገድ በራሳችሁ መንገድ ፍሌክሲብሊ ማኔጅ የምታደርጉት ዳታቤዝ ኢትስ ኮልድ ኖ ሲኩኤል ዳታቤዝ ማለት ነው። የትኛውን ነው መምረጥ ያለባችሁ? እንደ ጀማሪ ሲኩኤልን ነው መጠቀም ያለባችሁ። ኦልሬዲ ሪሌሽናል ነው፣ ብዙ ለመረዳት የሚከብድ ነገር የለውም። ቀለል አድርጋችሁ ልትሰሩት የምትችሉት እሱኛውን ስለሆነ ሰጀስት የማደርጋችሁ ሲኩኤል ዳታቤዝ እንድትማሩ። ከሲኩኤል ዳታቤዝ ላይ እንግዲህ ብዙ መንገዶች አሉ። ሲኩኤል ዳታቤዝን ራን ልታደርጉባቸው የምትችሏቸው ወይም ልትሰሩባቸው የምትችላቸው በጣም የተለመደውና በጣም ብዙ ሰው የሚፈልገው ብዙ ክላይንቶችም የሚወዱት ማይ ሲኩኤልን ነው። ስለዚህ ማይ ሲኩኤል፣ ፖስት ጄአር ሲኩኤል፣ ሲኩኤል ላይት የሚባሉ አሉ። ከነዚህ ውስጥ እንግዲህ ማይሲኩኤልን ብትሰሩበት ወይም ደግሞ ሲኩኤል ላይትን ብትሰሩበት አሁን አዲስ የመጣ ነው። የማይሲኩኤል ሆኖ ትንሽ ላይት ሆኖ የመጣ ነውና ቀለል አድርገው ሁሉን ነገር ኦርጋናይዝ አድርገው ያመጣላችሁ ነው። ስለዚህ ከሁለት አንዱ ወስዳችሁ ዳታቤዝ ላይ የሆነ ነገር መስራት ትችላላችሁ ማለት ነው። ይሄኛው ላይ ሞር አሪፍ ከሆናችሁ ሪሌሽናል ዳታቤዝ ላይ በደንብ መስራት ከቻላችሁ ከዛ በኋላ ቀስ ብላችሁ ኖ ሲኩኤል ዳታቤዝ ጋር መግባት ትችላላችሁ። እዛ ላይ ደግሞ ሞንጎ ዲቢ የሚባል አለ። እሱኛውን ብትሰሩበት የበለጠ ታተርፋላችሁ፣ ብዙ ክላይንቶችም ይፈልጉታል። ስለዚህ እንግዲህ ሙሉ ሮድ ማፓችን ይህንን ይመስላል ማለት ነው። ፍሮንት ኤንድ ላይ እንግዲህ መጀመሪያ ኤችቲኤምኤል እንማራለን፣ ከዛ በኋላ ሲኤስኤስ፣ ከዛ በኋላ ጃቫስክሪፕት ከተማራችሁ በኋላ የፍሮንት ኤንድ ፍሬምወርክ ደግሞ ሪአክት ጄኤስን ትወስዳላችሁ። ከዛ በኋላ ባክ ኤንድ ላንጉዌጅ ላይ ደግሞ ኖድ ጄኤስን ትወስዳላችሁ። ከዛ በኋላ ዳታቤዝ ላይ ማይሲኩኤልን ትወስዳላችሁ ወይም ሲኩኤል ላይትን ትወስዳላችሁ ማለት ነው። እነዚህን ነገሮች በሙሉ አናላይዝ ካረጋችሁ እናንተ አሪፍ ቢግነር ፉል ስታክ ዴቨሎፐር ትሆናላችሁ ማለት ነው። አይኖ እዚህ ጋር ያወራኋቸው ነገሮች ኮምፕሊትሊ አዲስ ከሆናችሁ ለፉል ስታክ ዴቨሎፕመንት የሚሆን ለዌብ ዴቨሎፕመንት ወይም ሶፍትዌር ዴቨሎፕመንት በጣም ያወዛገቡ ብዙ ቃላቶች እንደተጠቀምኩኝ ይገባኛል። ግን እዚህ ጋር ያለው ዋናው ነገር ምንድነው? ሮድማፑን ተከትላችሁ አንድ በአንድ እየገባችሁ መማር ከቻላችሁ በእርግጠኝነት ቀላልና ፈጣን የሆነ የፉል ስታክ ዴቨሎፕመንት መንገድ ይኖራችኋል። ከዛ በኋላ እንግዲህ እያንዳንዱ ላይ የራሳችሁን ፕሮጀክቶች እየወሰዳችሁ መማር ነው ማለት ነው። ግን እንዴት ነው መማር የምትችሏቸው? የት መማር እንደምትችሉ ሃው ቱ ለርን የሚለውንና የት ብትሄዱ ጥሩ ትምህርት ታገኛላችሁ ለእያንዳንዱ የሚለውን እዚህ ጋር እንግዲህ 5 አይነት መማር የምትችሉባቸው መንገዶች አሉ። የመጀመሪያው ሰልፍ ለርን ነው፣ ወይም በራሳችሁ መማር ብትፈልጉ መማር የምትችሉበት መንገድ አለ። እኔ እንግዲህ ይህንን ነገር ስማር አብዛኛውን ነገር በራሴ ነው የተማርኩት። ኢኔሴንስ ትምህርት ቤት ላይ ኤችቲኤምኤል እና ሲኤስኤስን በትንሹ አይቻለሁ። ከዛ ውጭ ያለው ግን በራሴ ነው የተማርኩት። ራሴ ፊገር አውት እያረኩኝ ራሴ እያነበብኩ ምናምን የተማርኳቸው ናቸው። አብዛኞቹም 11 ክፍል 12 ክፍል እያለሁኝ የተማርኳቸው ናቸው። ክረምት ላይ ቅዳሜና እሁድ ምናምንና የት ነው ልታገኙ የምትችሏቸው እነዚህ ትምህርቶች? የመጀመሪያው ሰልፍ ለርን ነው። እዚህ ጋር እንግዲህ ዩቲዩብ ላይ በጣም ብዙ ከምታስቡት በላይ ስፔሻሊ ፉል ስታክ ዴቨሎፕመንት፣ ሶፍትዌር ዴቨሎፕመንት ላይ በጣም ብዙ ኮርሶች አሉ። በጣም ብዙ። እኔ ሰጀስት የማደርጋችሁ 2 ዩቲዩብ ቻናሎች አሉ። ዌብ ዴቭስ ሲምፕሊፋይድ እና ኬቪን ፓውል የሚለው ዩቲዩብ ቻናሎች በጣም አሪፍ ዩቲዩብ ቻናሎች ናቸው። ስለ ፕሮግራሚንግ ሜቢ ከየትኛውም ቻናሎች በላይ በቀላሉ ሊያስረዷችሁ የሚችሉና ቱ ዘ ፖይንት የሆነ ውጤት ያላቸውን ነገሮች የሚያስተምሩ ቻናሎች ናቸው። ስለዚህ በራሴ እማራለሁ የምትሉ ሰዎች ይሄንን መከተል ትችላላችሁ። አሁን የሰጧችሁ ሮድማፕ አለ። እሱን እየተከተላችሁ መጀመሪያ ኤችቲኤምኤል ከዛ ሲኤስኤስ እያረጋችሁ ሙሉ በሙሉ መማር ትችላላችሁ። ሁለተኛው ኢንተርንሺፖችን መጀመር ትችላላችሁ። I have seen some things ኢትዮጵያ ላይ ደስ የሚለው አሁን ከቴክ አንጻር ሪሌቲቭሊ እዚህ ሶፍትዌር ዴቨሎፕመንት ፉል ስታክ ዴቨሎፕመንት የሚለው ነገር ላይ ትንሽ ትራንስፎርሜሽን አለ። አሪፍ ነገሮች ይታያሉ። ለምሳሌ አንዳንዶች ኮምፕሊት ቢግነር ለሆኑ ሰዎች ኢንተርንሺፕ የሚሰጡ ቦታዎችን አይቻለሁ። ሜቢ ፌስቡክ ላይ ኢንስታግራም ላይ ቼክ ማድረግ ትችላላችሁ። ኮምፕሊት ቢግነር ብትሆኑ ያለ ክፍያ ጀስት ገብታችሁ እዛ እየተማራችሁ አሴም ታይም ደግሞ ፕሮጀክቶች ላይ እንድትሰሩ የሚያደርጉ ኢንተርንሺፖች አሉ። እንደዚህ አይነት ቦታዎች በጣም አሪፍ ናቸው። ስፔሻሊ ክረምት ላይ ኮምፒቲሽን ያላቸው ሳይንስ ፌር ውድድር ያላቸው ምናምን አይነት ኢንተርንሺፖች በጣም አሪፍ ናቸው። እኔ 12 ክፍል እያለሁኝ የሮቦቲክስ ውድድር ላይ ተሳትፌ ነበር። ልክ እንደዚህ አይነት ኢንተርንሺፕ በጣም ነው የጠቀመኝ። ያው በሱ ቀጥታ ካሪየርን ባልቀጥልበትም በዛ ኤሪያ ላይ ግን ጥሩ እውቀት እንዲኖረኝና አሪፍ ኤክስፒሪየንስ እንዲኖረኝ አድርጎኛል። ሶስተኛው ቡት ካምፖች ናቸው። አሁን ላይ በጣም አሪፍ የሆኑ ቡት ካምፖች መጥተዋል ታንክስ ቱ ኢቫንጋዲ ቴክ። ኢቫንጋዲ ላይ
አሪፍ ቡት ካምፕ አለ። ከ3 ወር እስከ 9 ወር እስከ 6 ወር የሚፈጅ ቡት ካምፕ አለ። እሱም ቡት ካምፕ ላይ ገብታችሁ መስራት ትችላላችሁ። እዚህ ጋር ኢንቴንስ የሆነ ላይፍ ላይ ፉል ስታክ ዴቨሎፕመንት በጣም እኔ በዋናነት እሱ ላይ ብቻ ነው መስራት የምፈልገው የምትሉ ሰዎች ቡት ካምፖችን ብትሞክሩ ጥሩ ነው። አራተኛው ኮርሶች ናቸው። ኮርስ ደስ የሚለው ነገር ምንድነው? ሰልፍ ቤስድ ናቸው። ላይክ እናንተ በራሳችሁ ሰዓት ኮንትሮል እያደረጋቸው የምትወስዷቸው ዩዴሚ ላይ ስኪል ሼር ላይ በትንሽም ዶላር ቢሆን ከፍላችሁ መውሰድ ብትችሏቸው ኮርሶች አሉ። ስቲል የኔ ምርጫ እንደምታውቁት ዩቲዩብ ነው። በራሳችሁ ብትማሩ የተሻለ ነው። ፉል ኮርሶች ዩቲዩብም ላይ አሉ። አምስተኛው ደግሞ በሶፍትዌር ኢንጂነሪንግ ዲግሪ ብትማሩ ነው። ይሄንንም ከተማራችሁ ያው ፉል ስታክ ዴቨሎፐር ትሆናላችሁ። ግን ትልቁ ችግር ምንድነው? አሁን ላይ ይሄ እንደዚህ አይነት ስኪሎች ማለት ራሳችሁ ፐርሰናሊ ፈልጣችሁ የምታመጣቸው አይነት ስኪሎች ብዙ ጊዜ ዩኒቨርሲቲ ላይ ስለተማራችኋቸው ጥሩ አትሆኑባችሁ እና ብዙ ጊዜ ዌስት ኦፍ ታይም ሲሆን አያዋለሁ። አሜን የሚፈልግ ሰው ከሆነ ይማር፣ ግን አይሮን ሰጀስት ሪኮመንድ አላረግም። ሪኮመንድ የማረጋችሁ ፐርሰናሊ ከዩቲዩብ ራሳችሁ ብትማሩ ነው። ምክንያቱም ፈጣን ነው፣ ቶሎ መማር ትችላላችሁ። ላይክ 2 months ኢዝ በቃ በቂ ነው። ቢያንስ አቨሬጅ ለመሆን 2 ወር 3 ወር በቂ ነው። ትምህርት ቤት ግን ልግባ ብትሉ በዲግሪ ልማር ብትሉ 5 ዓመት 4 ዓመት ከምናምን ያቃጥልባችኋል። ያን ያህል የሚያስፈልገው ነገር አይደለም። ያን ያህል ጊዜ የሚፈጅም ነገርም አይደለም። አይ ሆፕ እንግዲህ ፉል ስታክ ዴቨሎፐር መሆን የምትፈልጉ ሰዎች የቱ ጋር መጀመር እንዳለባችሁ ግራ የገባችሁ ሰዎች ወይም ደግሞ መሀል ላይ ሆናችሁም ግራ የገባችሁ ሰዎች ይሄን ቪዲዮ አሪፍ ሆኖ እንዳገኛችሁ ተስፋ አድርጋለሁ። ይሄን ቪዲዮ ላይክ አድርጉት። በጣም ከወደዳችሁት ሼር አድርጉት።